በቃሉ ወረዳ በተያዘው በጀት ዓመት በአዲስ መልክ በቋሚ ቆላ ፍራፍሬ የተሰማሩ ወጣቶች የተሻለ ምርት እንደሚጠብቁ ገለጹ። ወረዳው ያለውን ምቅ የቆላ ፍራፍሬ ሀብት በመጠቀም በነባርና አዲስ ለተደራጁ ወጣቶች የተሻለ የስራ ዕድል መፍጠሩን አስታውቋል። አበሻን ላይ ተጨማሪ ዘገባ አለው። አርሶ አደር አህመድ እንድሪስ በቃሉ ወረዳ በመልካ ጨፌ 01 ቀበሌ አዲሱን የሙዝ ዝርያ በ2016 የካቲት ወር ላይ ተክሎ በዘንድሮ ዓመት ምርት እየጠበቀ ያለ አርሶ አደር ነው። ሙዙን ሳይንሳዊ አሰራሩን ጠብቆ መትከሉን ይናገራል። ስልጠናውን ለአንድ ቀን ከወሰድን በኋላ ያው ጉሪ ቆፈር፣ እሱን ከቆፈርን በኋላ ፍግ ነገር አንጧል። ፍግ አመጣን። አፈር ፍግ እየቀላቀል ጨመር። በኋላ ፓፓዩ ተዘጋጅቶ መጣ። ፓፓዩ ተዘጋጅቶ ከመጣ በኋላ እሷን ጫር እያደረግ የተወሰነ ግን መጀመሪያ ውሃ አጠጡታል ነው እንዲህ ብላላ ማለት ነው ፍጉና አፈሩ። ከዛ እሱ የተወሰነ ከቆየ በኋላ ፓፓዩን ጨመር። አርሶ አደር አህመድን ጨምሮ በቃሉ ወረዳ አዲሱን የቆላ ፍራፍሬ የተከሉ አርሶ አደሮች በዘንድሮ ዓመት የተሻለ ምርት ለማግኘት ተስፋ ሰንቀዋል። እንዲህ አሁን ይሄ እኔ አሁን ብዙውን ጊዜ እዚህ አትክልቶች ነው የምሰራው፣ ይሄ ጊዜያዊ አትክልቶች ማለት ነው። ጊዜያዊ አትክልቶች ስሰራ ያው መቼም ታገኛለህም ታጣለህም። ለምን አንዳንድ ጊዜ ወቅት ገጥሞ እንደዚህ ጥሩ ታመርታለህ፣ አንዳንድ ጊዜ ደግሞ ብዙ ጊዜ ጊዜያዊ አትክልቶች በሽታ ይፈልጋቸዋል። ይሄ ግን ብዙ በሽታ መቋቋም ራሱ አይችልበታል እና ቀጣይ ከጊዜያዊ አትክልቱን ያሁን እሱን ተመራጭ ሆኖ ያገኘሁት ቀጣይ ነው አሰፋው ለባይ ነው። ያው እስከዛሬ ያው ወይ ማሽላ ወይ ጤፍ ወይ በአመት ወይ ሁለቴ ወይ አንዴ ነበር የምናገኘው። አሁን ግን እነዚህም ፓፓዮች ያው በግብርኖች ሚያው አኳያ ያው ተሰተን ያው የእሳቸው ሚያው እርዳታ ያው ስላለበት በመሸሻ የተነሳ በአመት አንድ የምናገኘው ምርት በአመት ውስጥ ያው እንድናገኝ ያው ነው እንግዲህ ያው የአሁን ያው የወደፊት ተሰቤቶችን ማለት ነው። የቃሉ ወረዳ አርሶ አደር ሰፊ የሆነ የቆላ ፍራፍሬ ልማት ልምድ አለው ያሉት የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ አሊ ኢብራሂም በዘንድሮ ዓመት በተሻለ መልኩ በክላስተር የቆላ ፍራፍሬ እየለማ መሆኑን ገልጸዋል። ቃሉ ላይ እንግዲህ እስካሁን ካለው የመስኖ መሬታችን ወደ 3332 አካባቢ መስኖ መሬት አለን። 450 ሄክታር አካባቢው በቋሚ ተክል የተሸፈነበት ሁኔታ ነው ያለው። በዚህ ዓመት 2016-2017 የምርት ዘመን ወይም ሐምሌና ነሐሴ ላይ ብዙ ችግኞች ተተክለዋል። 195,000 የተለያየ አትክልትና ፍራፍሬ ችግኞች ተተክለዋል። ከዚህ ውስጥ የአንበሳውን ድርሻ የሚወስደው ማንጎ ነው፣ ወደ 23,000 አካባቢ። እነዚህ 195,000 ችግኝ የተተከሉበት በወረዳው ውስጥ ባሉ በ35 ቀበሌዎች በ10 ክላስተር ነው የተተከሉት። የገበያ ትስስሩ ምቹ የሆነ ለግብአት አጠቃቀም ምቹ የሆነ ለማኔጅመንት ለቁጥጥርና ክትትል ስራው ለእንክብካቤ ስራው እና ከውሃ አጠቃቀም አኳያም ደግሞ በሞተር ፓምፕም በካናልም የውሃ አጠቃቀምን ለመጠቀም አመች በሆነ መልኩ አርሶ አደሩ በክላስተር እየሰራ ነው ያለው። ቆላ ፍራፍሬ ከ280 ሄክታር በላይ መሬት ለምቷል ያሉት ኃላፊው በቋሚነትም የስራ እድል እየተፈጠረ መሆኑን ተናግረዋል። ከቆላ ፍራፍሬ አንጻር በአዲስ ወደ 80 ሄክታር አለ፣ በነበር ወደ 200 አካባቢ አለ። ወደ 280 ሄክታር አካባቢ በቆላ አትክልትና ፍራፍሬ ወይም በፍራፍሬ የተሸፈነ መሬት አለ ማለት ነው። ከቆላ ፍራፍሬ ጋር ተያይዞ ሰፋ ያለ የስራ እድል በነባሮቹ የተፈጠረላቸው አሉ። በ01 አዲስ መንደርና በ019 ቀበሌ የተሻለ እንቅስቃሴ ውስጥ የገቡ ወጣቶች አሉ፣ ከ50 ወጣቶች አካባቢ የሚበልጡ። በአሳለፍነው አመት ደግሞ ወደ 20 አካባቢ የሆኑ ወጣት እንደዚሁ የተፈጠረለት ነው ያለው። ወደ 8 ሄክታር አካባቢ የሚሆን የአትክልትና ፍራፍሬ ልማት የማልማት ስራ ተፈጥሯል።